ማርቼት ዓለም አቀፍ የሴቶች ቀንን አስመልክቶ በዋዜማው ላይ በስዊድን ኢምባሲ አምባሳደር ሬሲደንስ ልዩ ዝግጅት ተዘጋጅቶ ነበር። በቦታው ላይ በስራቸው አንቱ የተባሉ እንስቶች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ድምጻዬ ቤቲጂ ከማሃሪ ብራዘርስ ባንድ ጋር በመሆን ታዳሚውን አዝናንታለች። ከራት ግብዣ በኋላ እንግዶች በተለያዩ ርዕሰ ጉዳዮች ላይ ውይይት አድርገዋል። Oh, my body's been a good day. I'm with your tip to her.